ሙስሊሙ ማህበረሰብ ኢድን በመተዛዘንና በበጎነት በማሳለፍ የረመዳን ወር መልካም ተግባራትን ማጠናከር እንደሚገባው ተገለጸ። 1445ኛው የኢድ አልፈጥር በዓል በመላው ኢትዮጵያ በድምቀት ተከብሯል። በመላው ዓለም ባሉ የእምነት ተከታዮችም በተለያዩ ሃይማኖታዊ ሁነቶች ተከብሯል። ተናስተልን እንደምንላችኋል። ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም በጤና አደረሳችሁ። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ጌታቸው ይግዘው ነኝ። 1445ኛው የኢድ አልፈጥር በዓል በአዲስ አበባ ስቴዲየም በርካታ ምእመን በተገኙበት በድምቀት ተከናውኗል። የበዓሉ ታዳሚዎች ኢድን በመተዛዘንና በበጎነት ማሳለፍ እንደሚገባም ገልጸዋል። ሪፖርተራችን መሐመድ አልቃድር የበዓሉን ታዳሚዎች አነጋግሮ ተከታዩን አሰናድቷል። ወልሐምዱሊላሂ ከሲራ ወሱብሃነላሂ ቡክራ። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ህዝበ ሙስሊሙ ከአራቱም አቅጣጫ በርከት ብሎ ዛሬ በዚህ በስቴዲየም የኢድ ሰላቱን የከወነበት ስነ ስርዓት ነው። እጅግ ደማቅ ልዩና ውብ የሆነ የኢድ ሰላት የተከናወነበት ነበር። እንግዲህ በርካታ ምእመንም በዚህ ስፍራ ላይ ተገኝቶ ደስታውን የገለጸበት ነበር። ህዝበ ሙስሊሙ በረመዳን ወቅት ያሳያቸው የነበሩ የመተዛዘን፣ የመከባበር እንዲሁም ደግሞ አብሮ በጋራ ነገሮችን፣ ችግሮችን የማቃለል ስርዓቱን አሁንም በሚቀጥሉት ጊዜያቶችም ማስቀጠል እንዳለበት የተነሳበት ነበር። በመልእክታቸውም ይህንን ነበር የነገሩ። አልሐምዱሊላህ ያው አላህ እስካሁን ወሩ በሙሉ የጾምነውም የሰገድነውም አላህ ይቀበለን እና በሰላም አገራችን ሰላም ሆኖ ለዚህ ኢድ መድረሳችን በጣም ደስ ይለናል። የዘንድሮ ኢድ መሻላ በጣም ደስ ይላል። አንድ ወር ሙሉ በጾም በዒባዳ በኢቃማ ሶላት በመስገድ ሁሉም ሙስሊም ማህበረሰብ ያለውን የሚጠበቅበትን በደንብ ተወጡ ለዚህ ኢድ በቅተናል። ይህም በጣም የተለየ ያደርገዋል ብዬ አስባለሁ። ሙስሊሙ ማህበረሰብ በረመዳን ወር ረመዳን ያሳየውን መልካም ተግባር መረዳዳት፣ መተዛዘን እንዲያስቀጥል ይህና ቀሪዎችን 11 ወራቶች ደግሞ እንዲያስቀጥል በዚህ አጋጣሚ መልእክቴን አስተላልፋለሁ። በቃ ዘንድሮ ደግሞ ለየት ያለ ነበር። በጣም እዚህም ውስጥ መመሰገዱ በጣም ለየት ያደርጎታል። አንደኛ ህዝቡ ደግሞ በጣም በርካታ እንደሆነ ከከፍታ ሆነን እያየን ነበር። በቃ ደስ የሚል ድባብ ነበረው። ቲም ተራዊ ላይም ሰላት ላይም ዱአ እያደረጉ ነው። በዛው እንዲቀጥሉት ረመዳን ውስጥ ብቻ ሳይሆን መደረግ አለበት። ከረመዳን ውጭ ራሱ ላሉት የተቸገሩት፣ ለዓለም ሁሉ የሚቸገሩት ሙስሊሞች ዱአ እንድንደራረግ በዙ ማስተላለፍ ፈልጋል። ህዝቡ ከጸጥታ አካላት ጎን በመቆም እጅግ በአማረ ሁኔታ እንደምታየው ነው፣ ጸጥ በረጭ ባለ ሁኔታ ደስ በሚል ድባብ ነው ያሳለፍ ነው። እንግዲህ ቀደም ሲል እንደተከታተላችሁት የዚህ የዘንድሮውን የኢድ አልፈጥር በዓል ለየት ብሎ የተከናወነ በዓል ነው። ሙሉ 30 ቀናት የረመዳን 30 ቀናት የተጾሙበት መልካም ነገሮች የተሰሩበት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የሆኑት ሼህ ሐሚድ ሙሳ ባለፉት ጊዜያቶች በረመዳን ሲከናወኑ የነበሩ መልካም ተግባራት መቀጠል አለባቸው፣ ለዓለምም ሰላም ሁሉም ህዝበ ሙስሊም ሊተጋ እንደሚገባ ገልጸውልናል። የሚቀጥለው አመት የሰላም የአፍያ የክብረት የእድገት ጊዜ እንዲሆንልን መልካም ምኞቴን በዚህ አጋጣሚ እገልጻለሁ። ኢድ ሶላት በኋላ የዘመድ ጥየቃ ፕሮግራሙም እንደዚሁ ተጠናክሮ መቀጠል አለበት። ሌላው እንግዲህ አገራችን ያለችበት ተጨባጭ፣ ዓለም ካለበት ተጨባጭ ብዛም እንዲተለየ ስላልሆነ ዓለማችን ያለበት ተጨባጭ ትንሽ ምስቅልቅሉ የወጣ ነውና ለዓለምም ዱዓ ማድረግ አለበት። ክቡራን ተመልካቾቻችን እንግዲህ የዘንድሮውም የ1445ኛው የኢድ አልፈጥር በዓል በተለየና እጅግ በአማረ መልኩ ተጠናቋል። እንግዲህ የኢድ አልፈጥር በዓል መልካም እንዲሁም ደግሞ የተቀደሰ እንዲሆንላችሁ እንመኛለን። ኢድኩም ሙባረክ። ተቀበለላህ ሚና ወሚንኩም ሳሊሃል አማል። በአዲስ አበባ ስቴዲየም በርካታ የእምነቱ ተከታዮች በተገኙበት በድምቀት የተከናወነውን
የ1445ኛውን ኢድ አል ፈጥር በዓል የአከባበር ስነ ስርዓት በተንቀሳቃሽ ምስል ተከታትለን እንመለስ። አላሁ አክበር ሱብሃነሁ አላሁ አክበር አላሁ አክበር ሱብሃነሁ አላህ በዲዑል ፍጥራ ለላህ አክበር አላሁ አክበር አላሁ አክበር ቢጣአቲ ለይላ ወነሃር አላሁ አክበር አላሁ አክበር አላሁ አክበር صحف إبراهيم وموسى الله أكبر سمع الله لمن حمده الله أكبر الله أكبر الله أكبر الله أكبر بسم الله الرحمن الرحيم الله أكبر إياك نعبد وإياك نستعين اهدنا الصراط المستقيم السلام عليكم ورحمة الله السلام عليكم ورحمة الله بطاعتي ليلا ونهارا الله أكبر الله أكبر عسرا ويسرا كذا في السفر الله أكبر الله أكبر مبارك عيد عيد مبارك عيد الله أكبر الله إيدن كسلات በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ማክበር ደስ ይላል። ግን ምን ሁሉ ቢሞላ ለብቻ አይሞቅም። የኢድለት ፌሽታ ያለ ሰው አይደምቅም። ጎረቤት ተጠርቶ ወዳጅ ዘመድ ሁሉ አንድ ላይ መካፈል ያደርጋዋል ሙሉ። አንድ ላይ ሆነን አምሮብን የፍቅር መንፈስ ሰምሮብን ስናከብር ስንከብር ባንድ መድረክ ይህ ነው በዓል ይህ ነው ህብረት። እንኳን ለ1445ኛው የኢዳል ፈጥር በዓል አደረሳችሁ። ባንካችን ከውጭ ሀገር ወዳጅ ዘመድ የሚላክሎትን ገንዘብ በሙዳረብ አህመድ በተዘጋጀው የውጭ ሀዋላይ ቁጠባ ሂሳብ ሲቆጥቡ የሞባይል ካርድ ስጦታ ያበረክትልዎታል። ለጉዞ የውጭ ምንዛሬ ቅድሚያ ይሰጥዎታል። የከፍተኛ ትርፍ ተጋሪ የሚያደርጎታል። ኢድ ሙባረክ። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ኢድ ሙባረክ ዒድ ዒድ ሙባረክ በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል። ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት ህልሙን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞች ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው፣ ለአግሮ ፕሮሰሲንግ፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ ዲቢኢ ተአውን በሚል ሲያሚ የሸሪዓ መርሆችን የተከተለ ከወለድ ነጻ ፋይናንሲንግ አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመንጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር የአብሮነት የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሮ። ሙስሊሙ ማህበረሰብ በረመዳን ወር ሲተገብራቸው የነበሩትን መልካም ተግባራት አጠናክሮ እንዲቀጥል የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻል ያሰን ጥሪ ያቀረቡ። 1445ኛው የኢድ አልፈጥር በዓል አሶሳ ከተማ በተለያዩ ሃይማኖታዊ ዝግጅቶች ተከብሯል። ጀማል አህመድ ተጨማሪ አለው። አላሁ አክበር
1445ኛው የኢድ አልፈጥር በዓል እዚህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተለያዩ ዝግጅቶች ተከብሯል። በዓሉ ሙስሊሙ ማህበረሰብ እርስ በርስ የሚጠያየቅበትና በጋራ የሚያሳልፈው ስለመሆኑ ያነጋገርናቸው የእምነቱ ተከታዮች ገልጸዋል። ዛሬ የደስታ ቀን ነው፣ ዛሬ የፍቅር ቀን ነው፣ ዛሬ የዒድ ቀን ነው፣ ዛሬ የዚያራ ቀን ነው። ያለን እምናካፍልበት የደስታ ቀን ነው። ዛሬ ደስተኛ አንተ ሆነ ወንድም መከፋት የለበትም። ሁሉም ሙስሊሞች በአንድ ቦታ ነው እዚህ የምንሰግደው። ተዋደን ተፋቅረን አመት በዓላችን እናሳልፋለን። አላህ የሚቀበለን እኛ ምስኪኖችን ስናዝን ነው። በኢድ ሰላት ስነ ስርዓቱ ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን በዓሉ ምክንያት በማድረግ ለሙስሊሙ ማህበረሰብ መልእክት አስተላልፈዋል። ለ1445ኛው የዒድ አልፈጥር በዓል እንኳን በሰላም አደረሳችሁ አደረስ ለማለት ፈልጋለሁ። በረመዳን ብቻ ሳይሆን መልካም ነገር የሚሰራው ከረመዳን ውጭም ከዒድ ውጭም መልካም ነገሮችን መስራት፣ መጸለይ፣ ለሀገር መጸለይ፣ ለአካባቢ መጸለይ፣ ዱዓ ማድረግ ያስፈልጋል ማለት ነው። የሙስሊም ማህበረሰብ በዚህ ዕለት በዓሉን ሲያከብር እነዚህ የአገራችን ሁኔታዎች ታሳቢ ያደረገ ማክበር አለባቸው። በድጋሜ እንኳን አደረሳችሁ እንኳን አደረሰን ለማለት እፈልጋለሁ። የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ፕሬዚዳንት ሼህ ኢብራሂም ሲራጅ ሙስሊሙ ማህበረሰብ በዓሉን ሲያከብር እርስ በርስ በመጠያየቅና በመረዳዳት ሊሆን እንደሚገባ ገልጸዋል። በተለይ ጓደኞች፣ ዘመዶች የተጣላችሁ ይቅር ብላችሁ ማንም ወንድማችን አቅፌ በሰላም እንድኖር ዛሬ ይቅርታ የሚባልበት ቀን ነው። በዓሉ እዚህ በአሶሳ ከተማ አህመድ ናስር መታሰቢያ ስቴዲየም በኢድ ሰላትና በተለያዩ ሃይማኖታዊ ዝግጅቶች በሰላም ተከብሮ ውሏል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። በአፋር ክልልም 1445ኛው የኢድ አልፈጥር በዓል በድምቀት ተከብሯል። የእስልምና እምነት ተከታይ የሆኑ የማህበረሰብ ክፍሎች በዓሉን ሲያከብሩ የተቸገሩትን በመርዳት ሊሆን እንደሚገባም ተገልጿል። ሪፖርተራችን አሊ ሚራ ሙሳ ከአፋር ተከታዩን ዘገባ ልኮልናል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። አሁን የምገኘው በአፋር ክልል በሰመራ ከተማ ሲሆን የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ እንዲሁም የክልሉ ከፍተኛ አመራሮች ተገኝተዋል። አላሁ አክበር። በስግደት ስነ ስርዓት ላይ የታደሙት የእምነቱ ተከታዮች ባስተላለፉት መልእክት የኢድ አልፈጥር በዓልን ስናከብር በመተጋገዝ፣ በመረዳዳት፣ በመተሳሰብ ያለው ለሌለው በማገዝ እንዲሁም የተቸገሩትን በመርዳት መሆን እንዳለበት የእምነቱ ተከታዮች መልእክታቸውን አስተላልፈዋል። ይህንን በዓል ስናከብር ሁላችንም እንደምናውቀው የቲሞችን በመርዳት አቅመ ደካሞችን በመደገፍ ይሄ የእርስ በርስ ግንኙነታችን በመጠናከር በመዘያየር በዓሉን ማክበር አለብን የሚል እምነት አለኝ። እኛ ሙስሊሞች ትልቅ ባህል አለን። እኔ ቤት ያለው ነገር ሌላ ቤት የሌለ እንደገና ጎረቤታችን ውስጥ የሌላቸው ነው ክሊያ ውስጥ ስላለን በተለይ እንደ አፋር ተጋግዞ የመኖር ባህሉ ትልቅ ስለሆነ ይህንን ማስቀጠል አለብን እላለሁ። አላሁ አክበር። ሃይማኖታችን እንደሚያዘን እንግዲህ እስልምና ሰላም ነው። ስለዚህ ይህንን በሃይማኖታችን ባሰማረን መሰረት ሁላችንም መጀመሪያ ከራሳችን መጀመሪያ ያስፈልጋል። ቀጥሎ ደግሞ ለጎረቤታችንና አልፎ ደግሞ ለሌሎች አካላት ሰላም መጠበቅ የራሳችን ኃላፊነት መውጣት ይጠበቅብናል። ይሄ ከመንግስት ብቻ መጠበቅ አይደለም፣ እያንዳንዱ ሙስሊም እያንዳንዱ ሰው በመሆኑ ብቻ መጠበቅ ያለበት ነው። ምክንያቱም ነገ ለመኖርም ወጥተህ ለመግባትም ወሳኙ ነገር ሰላም መኖር አለ። በከተማይቱ ላይ ያሉ የተቸገሩ ዘመዶቻችንን ወንድሞቻችንን መርዳት በበዓሉ ቀን ይሄ ስራችን መሆን አለበት። ትልቁ ደግሞ ይቅርታ መባባል፣ የተደረገብን ነገር ካለ ለፈጣሪ ብለን ይቅርታ ብለን ይቅርታችን በሆደ ሰፊነት ይቅርታ ብለን ይቅርታ እንዳለን መናገር አለብን ማለት ነው ለነሱ። እንግዲህ ተመልካቾቻችን የኢድ ሰላት ስነ ስርዓት በሰመራ ከተማ በሰላም ተጠናቋል። ኢቲቪ ዘገባ አሊሚራ ሙሳነኝ ከአፋር ሰመራ። ይህ የኢትዮጵያ ቴሌቪዥን ነው። 1445ኛውን የኢድ አልፈጥር በዓል የተመለከቱ ዘገባዎቻችን ከዚህ እንደቀጠሉ ናቸው። የኢድ አልፈጥር በዓል በባህር ዳር ስቴዲየም በድምቀት ተከብሯል። ህዝበ ሙስሊሙ ሰላምን በማጽናት ረገድ የሚያደርገውን አስተዋጽኦ አጠናክሮ ሊቀጥል እንደሚገባም በበዓል አከባበሩ ላይ ተገልጿል። ይሄ ነው ዋጋቸው።
1445ኛው የኢድ በዓል በደመቀ ሁኔታ በዚህ በመተከል ስቴዲየም ውስጥ እየተከበረ ነው የሚገኘው። የእምነቱ ተከታዮች ሴቶችም ወንዶችም ወጣቶችም የሃይማኖት አባቶችም ተላልቆችም ጭምር እዚህ ባርዳር ስቴዲየም በመገኘት የተለያዩ መንፈሳዊ ስነ ስርዓቶችን በመከወን ነው ያከበሩት። በዚህ የአከባበር ስነ ስርዓት ላይ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድን ጨምሮ እንዲሁም ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማውና የስራ ባልደረቦቻቸው ጭምር በመገኘት በጋራ ተከብሯል፣ በደመቀ ሁኔታ ማለት ነው። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጀዋር መሐመድ ህዝበ ሙስሊሙ እንደ ከዚህ ቀደሙ ሁሉ የተቸገሩትን በማገዝ የታመሙትን በመጠየቅ በመልካም ሁኔታ ማሳለፉን አንስተዋል። በሌላ ጊዜም ተጠናክሮ ሊቀጥል ይገባዋል ብለዋል። ሁላችንም ፊታችንን ወደ አላህ ዞረን ዱዓ እያደረግነ ለሀገራችን ሰላም፣ ለሀገራችን አንድነት፣ ለአብሮነታችን ስናደርግ ቆይተናል። ረመዳን አበቃና ከአላህ ጋር ያለን አላቃ ስላላበቃ በዚሁ እንዲቀጥል እፈልጋለሁ። ምስኪኖቹም መጠየቅ፣ የተፈናቀሉ ወገኖቻችንን ማየት፣ ለምስኪን ማብላት ማጠጣት፣ ይሄም ደግሞ በረመዳን ብቻ ሳይሆን አላህ ጋር የምናደርገው ነውና፣ አላህ ደግሞ ሐዩ ላ የሙት የሆነ ጌታ ነው። ከሱ ጋር አብረን መቀጠል አለብን ማለት ነው። የከተማ አስተዳደሩ ለህዝበ ሙስሊሙ ለበዓል ማክበሪያ ከዚህ በፊት ቦታ ሰጥቷል። መሟላት ያለባቸውን ቦታውን ምቹ በማድረግ ረገድ የሚፈለግበትን አስተዋጽኦ በማድረግ ሌላውንም የጎደለውን በመሙላት በሚቀጥለው ዓመት ፈጣሪስ ቢፈቅድ እዛው በራሳችሁ ቦታ እንደ ሌሎች እምነቶች እንድታከብሩ የበኩላችን አስተዋጽኦ የምናደርግ መሆኑን በዚያው አጋጣሚ መልእክት ለማስተላለፍ ነው። ሰላምን በማረጋገጥ በኩል ደግሞ ከመንግስት ጋር ተቀናጅቶ ተቀራርቦ መስራቱን እንዲቀጥልም ጭምር ጠይቀዋል ማለት ነው። ሰላማችን ይረጋገጣል፣ ወደ ነበርንበት ትክክለኛ ቁመና እንመለሳለን። አማራ በአማራነቱ ቆሞ ለሀገር ልማት እና ግንባታ የበኩሉን አስተዋጽኦ ለዚች ሀገር ያደርጋል። ስለዚህ የእናንተ አስተዋጽኦ ደግሞ የላቀ በመሆኑ ይህንን ክፉ ጊዜ ከመንግስት ጎን ሆናችሁ እጅ ለእጅ ተያይዘን የሰላም ጊዜያችን በማረጋገጥ ልማትን፣ ብልጽግናን እንድናረጋግጥ ጥሬን እያቀረው በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን እየተመኘው ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ኢድ ሙባረክ። የተለያዩ መንፈሳዊ ስነ ስርዓቶችን በመከወን በሰላማዊ ሁኔታ ተጠናቋል። ለኢቲቪ ይህነ ዋጋቸው ከባህር ዳር። በተመሳሳይ 1445ኛው የኢድ አልፈጥር በዓል በደሴ ከተማ ሆጤ ስቴዲየም በድምቀት ተከብሯል። የበዓሉ ታዳሚዎች በዓሉ እንደ ከዚህ ቀደሙ በሰላምና በድምቀት መከበሩን ገልጸዋል። ሰለሞን ከበደ። 1445ኛው የኢድ አልፍጥር በዓል በደሴ ከተማ ሆጤ ስቴዲየም በድምቀት ተከብሯል። በዓሉ በኢድ ሰላትና በተለያዩ ሃይማኖታዊ ዝግጅቶች የተከበረ ሲሆን በርካታ የእምነቱ ተከታዮች ታድመውበታል። የበዓሉ ታዳሚዎች በዓሉ እንደ ከዚህ ቀደሙ በሰላምና በደመቀ ሁኔታ ተከብሯል ነው ያሉት። በዓሉ ደስ ይላል። ከመቼውም የበለጠ ደስ የሚል በዓል ነው። አገራችን ሰላም ሆኖ በሰላም ጾመን የሌለውን ተረዳርተን አብረን በልተን አብረን ተገዳድፈን አልሐምዱሊላህ ረብ ዓለሚን ደርሰናል። ደሴ ያለው ድባብ በጣም ደስ ይላል። ሰገዳውም አታራሂ ረመዳንም በመረዳዳት ድሃው በማፍጠር በጣም በደስታ ያሳለፈ ነው። በጣም ደስ ይላል። የዘንድሮው ድባብ ለየት የሚያደርገው ሙስሊሙ ማህበረሰብ ከሁሉም አቅጣጫ ሴቱም፣ ወንዱም፣ ህጻናቱም፣ ትልቁም፣ ትንሹም፣ ሽማግሌውም፣ አረገም ሁሉም ወጥቶ በሰፊውና ደስ በሚል ሁኔታ ለጸጥታ ኃይል ምቹ በሆነ ሁኔታ እያከበረ ይገኛል። ሙስሊሙ ማህበረሰብ በዓሉም በመረዳዳት ማክበር እንደሚገባውም ነው በበዓሉ የታደሙ የእምነቱ ተከታዮች የተናገሩት። ዘካተል ፊጥር የሚባል አለ። ሳይወጣ በስተፊት ወደ ሶላት ሳይወጣ በስተፊት ድሃዎች በዛሬው ቀን እንዳይለምኑ፣ እንዳይራቡ፣ እንዳይቸገሩ ራሳቸውን ችለው ተደስተው እንደኛው አብረው እኩል እንዲውሉ ስለተፈለገ ለእያንዳንዱ ሰው በነቂስ የሚወጣ እህል አለ፣ ወይም ደግሞ በእጅ ማስታጠቢያ ሁለት ጆክ ቀድር ያንን ሰጥተን የወጣ ነው።
ዘካውም ክብሩ እየሰጠ ደሃውም እየበላ እየለበሰ ደህና ኖረናል። አልሐምዱሊላህ። መረዳዳት እንግዲህ ምንም ለሌለው ያካፈል ለሚሰጠው እየሰጠን እያበላን አቅማችን በፈቀደው እየተጋገዝን እዚህ ደርሰናል። አልሐምዱሊላህ ረብ ዓለሚን ምስጋና ይገባው። የደሴ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ዋና ጸሐፊ ኡስማን ሁሴን በበኩላቸው በዓሉ በሰላም እንዲከበር የሰላም አስከባሪዎች ሚና ትልቅ መሆኑን ገልጸዋል። ለእኛ ብሎ ህይወቱን እየገበረ ያለው የመከላከያ ሰራዊታችን ይህንን ኢድ እንድናገብር ከመጀመሪያ ከውይይት ጀምሮ እዚህ ቦታ ላይ እንድንመጣ ጀምሮ ሰፊ እንቅስቃሴ አድርገውልናል። በዚህ አጋጣሚ ሳላመሰግን አላልፍም። ሁለተኛ የጸጥታ አካላታችን የፖሊስ፣ የሚሊሻ፣ የአድማ ብተና አካላታችን 3 ቀን ይህን አካባቢ በመጠበቅ በማገዝ ትልቅ ሚና ሲጫወቱልን ቆይተዋል። የደሴ ከተማ አስተዳደር ከንቲባ ሳሙኤል ሞላልኝ በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክት አስተላልፈዋል። በእስልምና ሃይማኖት አስተምህሮ መሰረት የሙስሊሙ ህብረተሰብ ከፍተኛ ቦታ የሚሰጠው የኢድ አልፈጥር በዓል ሲከበር ሙስሊሙ ህብረተሰብ ከሴራ ራሱን መጠበቅ እንደሆነ የእምነቱ አስተምሮ ያስረዳል። ስለሆነም ህዝበ ሙስሊሙ በመንፈሳዊ ህይወቱ ያካበታቸውን መልካም እሴቶች ለጋራ መግባባት ለልማታችን ሊጠቀምበት እንደሚገባ ጥሪዬን አቀርባለሁ። በድጋሚ ኢድ ሙባረክ። የበዓሉ ታዳሚያን ለመላው የእምነቱ ተከታዮች የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። ኢድ ሙባረክ ተቀበለ አላሁ ሚና ወሚንኩም ኩሉ አም ወአንቱም ቢኸይር። እንኳን የኢድ አልፈጥር 1445ኛው ኢድ አልፈጥር እንኳን አደረሳችሁ። በዓሉ በሰላም ተከብሮ እንዲጠናቀቅ የከተማው ወጣቶች በየአካባቢው በመሰማራት ትልቅ ግልጋሎት መስጠታቸውም ተገልጿል። በተዛመደ መረጃም የኢድ አልፈጥር በዓል ሲከበር በተለያዩ አካባቢዎች ተፈናቅለው ለችግር የተጋለጡ ዜጎችንና አቅመ ደካሞችን በማገዝ ሊሆን እንደሚገባ የኮምቦልቻ ከተማ የእስልምና እምነት ተከታዮች ተናግረዋል። 1445ኛው የኢድ አልፈጥር በዓል በኮምቦልቻ ከተማ ተከብሯል። ንብረት የተሆነ የኮምቦልቻ ከተማ የእስልምና እምነት ተከታዮች 1445ኛውን የኢድ አልፈጥር በዓልን አክብረዋል። አላሁ አክበር። የኮምቦልቻ ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ፕሬዚደንት ሼህ መሐመድ አወል ህዝበ ሙስሊሙ በዓሉን ሲያከብር በተለያዩ ምክንያቶች ለችግር የተጋለጡ ዜጎችን በማሰብ ሊሆን ይገባል ሲሉም አሳስበዋል። በከተማችን ከተለያዩ ቦታዎች ተፈናቅለው ተሳደው በየድንኳኑና በየጎዳናው የሚኖሩ መሆኑ ይታወቃል። ስለሆነም ቤተሰባችንን እንደማንረሳ ሁሉ እኒህንም በየቦታ የወደቁ ወገኖቻችንን እየረዳን እያገዝናቸው ሂደን እየዘየርናቸው እንድንውል በዓሉን እንድናከብር ጥሬን አስተላልፋለሁ። የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ህዝበ ሙስሊሙ በረመዳን ወር ሲያሳይ የነበረውን መልካም ተግባር እንዲያስቀጥልም ጠይቀዋል። የተከበራችሁ ሙስሊሞች በረመዳን ወር የሰራችሁትን መልካም ስራዎች ከረመዳን በኋላም በማስቀጠል በህዝቡ ውስጥ የሚታዩ ኢኮኖሚያዊና ማህበራዊ ችግሮች ከመንግስት ጋር በመቆም መፍታት ኃላፊነት አለብን። ወገኖቻችን እየተራቡና እየተቸገሩ እኛ ዝም የምንልበት ሁኔታ በፍጹም መፈጠር የለበትም። የበዓሉ ተሳታፊዎችም መልካም ስራ በወቅት የሚገደብ ባለመሆኑ የመረዳዳት ባህልን ማስቀጠል ይገባል የሚል ሀሳባቸውን ሰጥተዋል። መልካምነት ደግሞ በአንድ ወር ተሰርቶ የሚጠናቀቅ ነገር አይደለም። የሰው ልጆች ሁል ጊዜ እንደሚኖር ሁሉ በዚሁ ሙስሊሙ ማህበረሰብ በረመዷን ሲያሳይ የነበረውን መልካም ተግባሩን አጠናክሮ መቀጠል እንዳለበት የሃይማኖቱ እሴት ስለሆነ ይህን ደግሞ በህይወቱ መተርጎም ስላለበት የሁል ጊዜ ተግባሩ ሊሆን ይገባል የሚል መልእክት ነው ያለ። ረመዷን ላይ ህብረ ሙስሊሙ በጣም የተፈናቃዮችን በመርዳት ችግርተኞችን፣ የቲሞችን በመርዳት ለዒዳቸው በማልበስ ጉርሳቸውን ዘካተል ፊጥርን ጭምርና ሌላም ሰደቃዎች በመስጠት ያሳየውን ትብብር ወደፊትም እንዲቀጥልበት ረመዷን ስላለቀ ጌታችን አለ የረመዷን አምላክ ስላለ ለሚወደው ስራ ተግተን እንኖር እንስራ። በዓሉን በአደባባይ በድምቀት ማክበር የቻልነው ሰላም በመኖሩ ነው ያሉት የእምነቱ ተከታዮች ችግሮች በንግግር ተፈተው ዘላቂ ሰላም እንዲረጋገጥም ጠይቀዋል። ስንረዳዳ፣ ስንሰግድ፣ ስንመካከር ዛሬ ዒዳችንን በሰላም ለማክበር የበቃ ነው ሰላም ስለሆነ ነው። ሰላም ስለሆነ ነው። ሰላም ትልቅ ዋጋ አለው ለህይወት። ከሁለት ዓመት በፊት 3 ዓመት ላይ እና አይተነዋል የሰላምን ዋጋ። ሁሉም ደግሞ ጥያቄ ያላቸው የፖለቲካ ጥያቄ የሚሆን ማንኛውንም ጥያቄያቸውን በጠረጴዛ ዙሪያ መንግስትም ለዚህ ተባባሪ ሆኖ መድረኮችን አመቻችቶ እነዚህን ጥያቄ ያላቸውን ማህበረሰብ ክፍሎች
ጥያቄያቸውን በትክክል ተቀብሎ እንዳስተናግዳቸው በዚሁ አጋጣሚ መልእክታችን እናስተላልፋለን። የኮምቦልቻ ከተማ አስተዳደር ከንቲባ መሐመድ አሚን ህዝበ ሙስሊሙ ሲያነሳው የነበረው የኢድ ማክበሪያ ቦታና የእስልምና ምርምር ማዕከል ለማቋቋም የቀረቡ ሁለት ጥያቄዎች ምላሽ ማግኘታቸውን በበዓሉ ላይ ተናግረዋል። በህዝበ ሙስሊሙ ጉልህ ስፍራ የሚሰጠው የኢድ አልፈጥር በዓል በተለያዩ የአገሪቱ አካባቢዎች በርካታ ምዕመናን በተገኙበት በሃይማኖታዊ ስነ ስርዓቶች ተከብሯል። ህዝበ ሙስሊሙ በረመዳን ወር ሲያከናውናቸው የነበሩ በጎ ተግባራትን ማስቀጠል እንደሚገባውም ተገልጿል። ሙሉ ግርማይ። በ445ኛው የኢድ አልፈጥር በዓል በተለያዩ የአገሪቱ ክፍሎች በኢድ ሰላትና በተለያዩ ሃይማኖታዊ ስርዓቶች ተከብሯል። ሶማሌ ክልል የሚገኙ የተለያዩ ከተሞችም ሃይማኖታዊ ስርዓት መሰረት በማድረግ በዓሉ ተከብሯል። በዓሉ በጅጅጋ ከተማ ስታዲየም የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድን ጨምሮ በሺዎች የሚቆጠሩ ምዕመናን ታድመዋል። በዓሉ ሲከበርም በመረዳዳትና በመደጋገፍ ሊሆን እንደሚገባም ርዕሰ መስተዳደሩ ተናግረዋል። በአደባባይ በመውጣት በዓሉን ያከበሩት የሶማሌ ክልል ከተሞችም በዓሉ ተጠናቆ ምዕመናን ወደ መጡበት መመለሳቸውንም የክልሉ ኮሙኒኬሽን ዘግቧል። በህዝበ ሙስሊሙ ዘንድ ጉልህ ስፍራ የሚሰጠውና በታላቅ ድምቀት የሚከበረው የኢድ አልፈጥር በዓል በድሬዳዋ ከተማም በርካታ የእምነቱ ተከታዮች በተገኙበት ተከብሯል። በዓሉ ሲከበር ያለው ለሌለው በመርዳት በመተጋገዝና በመተባበር እንዲሁም በአንድነት በመሆን በዓሉ ማክበር እንደሚገባም የበዓሉ ታዳሚዎች ተናግረዋል። እንደ ድሬዳዋ አስተዳደር ኮሙኒኬሽን የድሬዳዋ ተወላጆች የተዋህዶ ልጆች መረዳጃ ድር ከኢድ ሰላት ለሚመለሱ የእስልምና እምነት ተከታዮች ውሃ፣ ለስላሳ መጠጦችና እንዲሁም የተለያዩ ጣፋጭ ምግቦችን በመስጠት አብሮነታቸውን አሳይተዋል። በሐረር ኢማም አህመድ ስታዲየም በሺዎች የሚቆጠሩ ምዕመናን በተገኙበት የኢድ ሰላት ተከናውኗል። በበዓሉም የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪም ተገኝተዋል። ህዝበ ሙስሊሙ በረመዳን ወር ሲያከናውናቸው የነበሩትን በጎ ተግባራት በቀጣይ ጊዜም አጠናክሮ መቀጠል እንዳለበትም የሃይማኖት አባቶች ጠይቀዋል። የኢድ አልፈጥር በዓል በኦሮሚያ ክልል ከተሞችም የተከበረ ሲሆን በጅማ አዊቶ ፓርክ በሰላትና በተለያዩ ሃይማኖታዊ መርሃ ግብሮችም ተከብረዋል። በአማራ ክልል የተለያዩ ከተሞች ምዕመናን ለኢድ ሰላት ወደ ተዘጋጀበት ስፍራ በማቅናትም በዓሉን አክብረዋል። በሸዋ ሮቢት ከተማ ህዝበ ሙስሊሙ በሮቢ ሁለገብ ስታዲየም በመገኘት በኢድ ሰላት በጎዳና ላይ ዚክርና ሌሎች ሃይማኖታዊ ስርዓትን አካሂደዋል። የፌዴራል የክልልና የከተማ የጸጥታ መዋቅር ቅንጅት በመፍጠር በዓሉ ሰላማዊ እንዲሆን ግዴታቸውን ሲወጡ እንደነበርም ተገልጿል። 1445ኛው የኢድ አልፈጥር በዓል በማዕከላዊ ኢትዮጵያ ክልል እንደ ወልቂጤ፣ ቡታጅራ፣ ሀላባ ቁሊቶና ወራቤ በመሳሰሉ ከተሞች በሺዎች የሚቆጠሩ ህዝበ ሙስሊም በመገኘት በኢድ ሰላትና በተለያዩ ሃይማኖታዊ ስርዓት ተከብሯል። በተመሳሳይም በደቡብ ኢትዮጵያ ክልል በተለያዩ ከተሞች በሃይማኖታዊ ስርዓት ተከብሯል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልልም በቦንጋ፣ በሚዛናማና በቴፒ ከተሞች ህዝበ ሙስሊሙ በዓሉን አክብሯል። ጋምቤላ ከተማና የአካባቢው የእስልምና እምነት ተከታዮችም ከማለዳው ጀምሮ ተክቢራ በማሰማት በጋምቤላ ስታዲየም የኢድ ሰላትን በመስገድ በዓሉን አክብረዋል። ህዝበ ሙስሊሙ በረመዳን ወር ያሳየው መረዳዳትና አብሮነት የሁልጊዜ ልምዱ በማድረግ ሀገራዊ አንድነትን ማጠናከር እንደሚገባው ተገለጸ። 1445ኛው የኢድ አልፈጥር በዓል በሐዋሳ ከተማ በድምቀት ተከብሯል። አስረሳ ወግሼ ከሐዋሳ ተከታዩን ዘገባ አድርሶናል። የዘንድሮ 1445ኛው የኢድ አልፈጥር በዓል በሐዋሳ ከተማ በደማቅ ሁኔታ ተከብሯል። የረመዳን ወር የእምነቱን አስተምሮ ፈጽመን ያለፍንበት ነበር ይላሉ ምእመናን። በረመዳን ውስጥ ትንሽ የስራ ከሰራ ብዙ ምንዳ ነው በአላህ ዘንድ የሚታገኘውና ሙስሊሙ ማህበረሰብ ደግሞ ያንን ስለሚገነዘብ ያንን ስለሚያውቅ ረመዳን ውስጥ በነሻጣ፣ በሰደቃ፣ በመተዛዘን፣ በመከባበር ነው የሚያሳልፈው። ያጣ በመስጠት የታመመ በመጠየቅ ያው ተረውዬን ታጁድም አስርዋን ቀን ሰግደን ነው ያሳለፍ ነው እና በጣም ነው ደስ የሚለው የረመዳን ድባቡ ማለት ነው። ይህ በረመዳን ወቅት የነበረውን መረዳዳትና አብሮነት የሁልጊዜም ተግባራችን ማድረግ አለብንም ይላሉ። ይሄ ማን ነው? ይሄ ሃይማኖት ነው? ይሄ ምንድን ነው? ማንም ያገባው የለም። ሰውም በሰውነቱ ያከበረና ለሰው ያሰበ አላህ ያስብለታል። እኔ በልቼ እያደርኩ ጠግቤ እያደርኩ አንተ ጎረቤቴ ሆነ እኔ ያገኘሁትን ደስታ ማታገኝ ከሆነ
የኔ እስልምና የኔ እምነት ተቀባይነት እንደሌለው ነው። እስልምና አስተምሮቱ ሁሉ ሰላምና ፍቅር ነው የሚሉት አስተያየት ሰጪዎቹ፣ ይህን ተግባራዊ በማድረግ ዘላቂ ሰላምና አብሮነትን እውን ማድረግ ይጠበቃልን ብለዋል። አንድ ክስተት ተከሰተ ብሎ አጠፌታውን ለመመለስ ከመታገል ይቅርባይነትን ማስተማር ቢሆን ሁሉም ሰው ሰላም ይሆናል። ኢትዮጵያውያን ታሪካቸው ሁሉ የመከባበርና የመተሳሰብ ናቸው የሚሉት የሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱል ሽኩር አብዱል ቃድር የዚህ መሰረት የሆነው አንድነት ላይ መስራት እንደሚገባም አሳስበዋል። አንድነታችን ለኛ ጉልበታችን ነው። አንድነታችን ለዒባዳም ሆነ ለኢኮኖሚ ሆነ አስፈላጊ ጉዳያችን ስለሆነ አንድነታችን ላይ መጠናከር አለብን። ህዝበ ሙስሊሙ ለሰላም የሚሰጠውን ዋጋ አጠናክሮ መቀጠል እንዳለበትም ፕሬዝዳንቱ መልእክት አስተላልፈዋል። ለኢቲቪ ዜና አስረሳው ገሼ ሐዋሳም። በረመዳን ውስጥ የሚከናወኑ በጎ ምግባር ሴቶችን ከረመዳን ውጪ ባሉት ወቅቶች ማስቀጠል እንደሚገባ ይገለጻል። ይህንን በተመለከተ ባልደረባችን አሚር ጌቱ በአዲስ አበባ የመካኒሳ ሁዳ መስጂድ ኢማም ከሆኑት ኡስታዝ አብዱልቃድር አልጀበርቲ ጋር ቆይታ አድርጎ ተከታዩን ዘገባ አድርሶናል። ታላቁ የረመዳን ወር ሙስሊሙ ማህበረሰብ ያለው ከሌለው ጋር አብሮ የሚያሳልፍበት የመሰጣጠት፣ የአብሮነት፣ የበጎነት እሴቶች በስፋት የሚስተዋሉበት ነው። ይህ ብቻ አይደለም። በዚህ በተከበረ ወር ሙስሊሙ ማህበረሰብ በእምነቱ ከሌላው ጊዜ በተለየ ሁኔታ ጠንካራ ሆኖ የሚያሳልፍበት ነው። እነዚህ በረመዳን የሚስተዋሉ በጎ እሴቶችን እንዴት ማስቀጠል እንችላለን በሚለው ዙሪያ ከመካኒሳ ሁዳ መስጂድ ኢማም ከሆኑት ከኡስታዝ አብዱልቃድር አልጀበርቲ ጋር አጠር ያለ ቆይታ አድርገናል። አብራችሁን ቆዩ። بسم الله الرحمن الرحيم ألف لام را أستاذ عبد القادر الجبرتي لك على متيكم فقاعدين ياسلون كلين أمسكنا له ياو يزنرو رمضان اندي تعلف رمضان وبتلي بقول نت أبرو نت بس فاتي استوال البزيهورنا اندي تعلف. بسم الله والصلاة والسلام على رسول الله وعلى آله وصحبه وسلم. زندلو رمضان الحمد لله رب العالمين لكن دا ليلوش رمضان وش يعلفت بتلي يعني رمضان لاي هلاتن مسلم ميبالو سو هلاتن مسلم وش لاي نفسيات شو يتك أي رعلك بتلي ودا ملك أمسرا ودا صدقاء ودا مسكين مفلق لا من عينة نقرة تزلاي رمضان لاي ልባችን ወደዛ ይሄዳል። የሚሄድበት ምክንያት ትልቁ ምንድን ነው? ነቢያችን ዓለይሂ ሰላም በረመዳን ላይ ትልቅ ሰጪና ትልቅ ቸርነት የነበራቸው ነቢይ ናቸው የነበሩት። ለዛ አብዛኛው ሙስሊሞች ነቢያችን ተከታዮች የነቢያችን ዓለይሂ ሰላም በረመዳን ላይ ከሌሎች ወርሆችና ከሌሎች ጊዜዎች ላይ በረመዳን ላይ በጣም ትልቅ ሰጪ የነበሩት ነቢያችን ዓለይሂ ሰላም። ኃላፊነት ያለ ሰው ትንሽ በተለይ በረመዳን ላይ አይተኛ። ለሁሉም መስቀል አለም ያለበት ሁሉም አንዳንድ ሰው ራሱ ሳይሰለቸው ሲቀር ለመስቀል አለም መልክ በላክስ ከረመዳን አንድ ጀምሮ እስከ 30 ድረስ ምንም አልሰጠህም ብሎ ራሱ የሚገምት ራሱ ግምገማ ውስጥ ሊገባ እስከሚገባ ድረስ አልሐምዱሊላህ ረብል ዓለሚን በዚህ ነው የምናሳልፍ። በዘንድሮ ረመዳን ያየናቸውን የበጎነት የመተሳሰብ የአንድነቱን እሴቶች እንዴት ማስቀጠል እንችላለን? ለራሴ የሚጠይቀው ጥያቄ ነው። አንድ ሁለተኛ ለምንድነው ምድር ውስጥ ወይ ምድር ላይ የማይወርድ ብዬ ሲጠይቅ አንድ ነገር መልስ ነው ያገኘሁት። ለራሴ በተለይ ማለት ነው ትብብር ነው። ትብብር ቢገኝ ሁሌ ረመዳን ሊሆን ይችላል ማለት ይችላል። ሁለተኛ ትብብሩ ከየት ነው የሚጀምረው? ከትልቅ ዑለሞች ላይ ከዛ በኋላ ከዳዒዎች እና ከዛ ከኢማሞች ከዛ ያለውን ደረሰዎች ምናምን ከዚህ ላይ ብንጀምር አንድ መስመር ይዘው ቢጓዙ ለልአማና ሁሌ ረመዳን ማለት ትችላለህ። ኢዱን እንዴት እናሳልፍ? በዛውም ደግሞ የእንኳን አድርሳችሁ መልእክተንም አስተላልፍልን ኡስታዝ። ከዓይን በፊት ልብ ነው የሚደመው ሰራሓ። ማንም ሰው አይቆይም። ረመዳን ራሱ ትናንትና መጣ ዛሬ የሄደ ነው። እኛ ራሱ እንደዛ ነን። ላኪን አልሐምዱሊላህ ዋናው ኻቲማችን አላህ ያሳምርልን። ዋናው መልካም ስራችን ሰርተን በመልካም ስራችን ላይ ሱብሃንአላህ ዒንደ አላህ ሱብሃነሁ ወተዓላ
አላህ ይቁጠርልንና አላህ ይቀበልን ተቀበለው باذن الله سبحانه وتعالى ወደ ጀነት የሚያስገባን ነገር አላህ ያድግልን ለመላ ሙስሊሞችና ለመላ ኢትዮጵያዎች እንኳን በሰላም ለዒድ አልፍጥር 1445 እንኳን አደረሳችሁ ብዬ ለሁሉም ለማድረስ ወዳለሁ ኡስታዝ አብዱል ቃድር አልጀበርቲ በድጋሚ ለቃል መጠይቁ ስለተባበርከን ከልብ አመሰግናለሁ በተመሳሳይ ዘገባ ምእመኑ በረመዳን ጾም ወቅት ያሳየውን መልካም ተግባር በተቀሩት ጊዜያት ማስቀጠል እንደሚገባው የአደም በዳኒ መስጊድ ኢማም ሼክ አህመድ አወል ሰይድ ገልጸዋል። ሪፖርተራችን ሜሮ መትኩ ባሉ ምክንያት በማድረግ ከኢማም ሼክ አህመድ አወል ጋር ቆይታ አድርጋለች። ተከታተለን እንመለስ። ሰላም ክብራን ተመልካቾቻችን 1445ኛውን የኢዳል ፈጥር በዓል ምክንያት በማድረግ ከአደም በዳኔ መስጊድ ኢማም ጋር ሼህ አህመድ አወል ሰይድ ጋር ቆይታን ማድረግ ይሆናል። በተለይ የኢዳል ፈጥር በዓል ሃይማኖታዊ ይዘቱ ምን ይመስላል የሚለው ጉዳይ ላይ ነው ጥያቄ ያነሳውላቸው ቆይታ ማድረገው አብራችሁኑ ነው። ሻም ሰግናለሁ። በቅድሚያ እንኳን ለ1445 ኛው የኢዳል ፈጥር በዓል አደረሰውት። እኔም አመሰግናለሁ ስለጋበዛችሁኝ። የረመዳን ወቅት በጾም በዱአ በተለያዩ በጎ ተግባራት የሚያልፍ ወቅት ነው። በተለይ ደግሞ የማዕድ ማጋራት፣ ቤቶችን ማደስ በርካታ ስራዎች ሲሰሩ ቆይተዋልና ከጾሙ በኋላ ያለውን ይሄንን በጎ ተግባር ለማስቀጠል ከመእመኑ ምን ይጠበቃል ይላሉ? እንግዲህ ተመመኑ በጣም ብዙ ነገር ነው የሚጠበቅብን። አላህ እኛን ከወንጀላችን ይቅርታ እንደሚለን እኛም ደግሞ እስበራሳችን ይቅርታ ተባብለን ፈጣሪያችን እኮ መቅጣት የሚችል መማር የሚችል ሆኖ ፈጣሪያችን ይያበላን ይያጠጣን ይያኖረን ሆኖ ፈጣራችን ወንጀላችሁን ትቸላችኋለሁ የሚልበት ጊዜ ስለሆን እኛም ደግሞ እስበራሳችን ቂም የሚባልን ተተን ከሌ እኔ በልጣለሁ የሚባባለውን ተተን ለተጎዱ ሰዎች የምንረዳበትና እንዲሁም ለተጨነቁን ሰዎች የምናስወግድበት እኛውን የተጨነቀን ሰው ብናስወግድለት ጭንቀቱን በገንዘብ ሊሆን ይችላል በአፊያ በማጣትም ይችላል በማንኛቸው ነገር ሊሆን ይችላል ያንን ብናስወግድለት የኛን ጭንቀት ደግሞ ኋላ መጨረሻው ሀገር ላይ እዛች አኺራ ምንላት ሀገር ላይ አላህ ደግሞ የኛን ጭንቀት ያስወግድልናል ማለት ነው። መልካም እንግዲህ መተባበሩ መዋደዱ በተለይ ለሀገር ሰላም ያለው አስተዋጽኦ ከፍተኛ ነውና ከዚህ አንጻር ምን ተግባራት መከወን አለባቸው ይላሉ? ስጦታው እንዲያለ ሆኖ ፍቅር ብንሰጣጥ ነው አንድነት ብንሰጣጥ ሁሉም ሃይማኖተኛ ኢትዮጵያ የሚያኮራን ነገር ምንድነው? ሁሉም ሃይማኖተኛ ነው ሁሉም ክርስቲያኑም ባሉ ማንኛቸውም ሃይማኖት ሃይማኖት አለው። በዛ በሃይማኖቱ ደግሞ ያው እንጂልን የሚከተላለ ተውራትን የሚከተላለ ፍርቃንን የሚከተላለ ሁሉም ባለ መጽሐፍ ስለሆነ መጽሐፉ በሚለው ብንሰራ አገራችን ችግር ውስጥ አትገባም ነበር። አሁን ሰው እየበላ እየመረረው ነው ኑሮም ይመረዋል እየበላም ይመረው ማለት ለምን ሰላም በማጣታችን ማለት ነው። ይሄን ነገር እኛው ሃይማኖት አባቶች ሰው ማስተማር ነው ያለብን። እኛ አሁን ገንዘብ ነው ያስተማርን ያለ ነው እንጂ የሃይማኖትን እንትን ጣም አላስተማር ነው። ሰው እንዴት አደብ ከጎረቤት ተጎረቤት እንዴት ነው አገር ለአገር ህዝብ ለህዝብ እንዴት እንደሚገናኝ አላስተማር ነው። ሁላችንም ይሄን እንዲመጣልን እርዳታውም እንዲመጣ ፍቅሩም እንዲመጣ መተባበሩም እንዲመጣ እኛ ሃይማኖት አባቶች ጠለቅ ብለን እንደው ማስተማር ይተበቀብናል ነው። ኢዳል ፈጥር በዓል እንግዲህ የደስታ ቀን ነውና ምእመኑ ይሄንን የደስታ ቀን በምን መልኩ ያሳልፈው? ዋናው አላማው ምንድነው? በዒዱ ግዜና ማንም ሰው ከፍቶት እንዳይውል ተደስቶ ታብታሙ ጋር ተደስቶ እንዲውል ዘካተል ፍጥር ወጅባል ማለት ሙስሊሙ ህብረተሰብ በአጠቃላይ ያለውም ደሃውም ሀብታሙም ግርማል። አሁን የዚህ ዘካተል ፍጥር ያንዲ ቀን ተነለው የ24 ሰዓት ምግብ ቀድር ታለው ተይዛተርፉን ይስጥ ነው የሚለው። ለምን ተዝክ አንድ ጉራሽ የማይበሉ ሰዎች ይኖራሉ ለነሱ እንዲሰጠ ተብሎ ሀብታሙ ብቻ አይደለም የሚመለከተው ዲያሆኑም የሚመለከተው አለማ ነው። ለምን ሁሉም እኩል እንዲሆን እና ህብረተሰቡ ባነቂስ ዘካተል ፍጥሩን አውጥቶ ለሌላቸው ሰዎች መስጠት አለበት እንዲደሰቱ። ሁለተኛ የጎደለው ጾማችን ያሟላልናል። ሶስተኛ ደግሞ ከወንጀልም ነፃ እንሆናለን ማለት ነው። በድጋሚ እርሶን እንኳን አደረሰዎት ለማለት እወዳለሁ። እሺ እኔም አመሰግናለሁ ስለጋበዛችሁኝ። መልካም ኢድ ለሁላችን ይሁንልን። ህዝበ ሙስሊሙ የኢዳል ፈጥር በዓልን ሲያከብር አቅመ ደካሞችንና ወላጅ አልባ ህፃናትን በመርዳት ሊሆን እንደሚገባው የአዲስ አበባ ከተማ ነዋሪዎች ገለጹ። በዓሉ ሲከበር የእስልምና ሃይማኖት አስተምሮ በሚያዘው መሰረት በመከባበርና በመረዳት ሊሆን እንደሚገባም ተጠቁሟል። አሊ ደደፎ ተጨማሪ አለው። تقبل الله منا ومنكم عيد مبارك እንኳን ለ1445ኛው የኢዳል ፈጥር በዓል በሰላም አደረሳችሁ እንላለን። ኢትዮጵያ ከኢትዮጵያ ቴሌቪዥን
በዛሬ ዕለት እንግዲህ የባሉን በማስመልከት ከዚህ በአዲስ አበባ ከንፋስ ስልክ ላፍቶ ክፍለ ከተማ በአንድ ግለሰብ ቤት ውስጥ ነው የሚገኘው ማለት ነው። ሰላም አለይኩም። ወአለይኩም ሰላም። እንግዲህ ረመዳኑ እንዴት ነበረ? ኢዱስ ምን ይመስላል ከሚለው እንነሳህ። አላህ ሱብሃነ ወተዓላ የሰጠን ግዴታ አለ። እሱም ረመዳን ነው። አብታም ደሃ ሴት ወንድ ሳይል ሁሉም የአላህ ሱብሃነ ወተዓላን ሐቅ የሚሞላበት ወይም ደግሞ የሚጾመው ሻህር ረመዳን ሻህረል ከሪም፣ እንዲሁም በጾም ወቅት ያለው የሌለውን በማስፈጠር እንዲሁም ደግሞ የተቸገረውን በመርዳት ያሉ ለሌለው በማካፈል እና መልካም መልካም ነገሮችን በመስራት እዛ ላይም መልካም ነገሮች ተሰርቷል። ቢስሚላሂ ራህማኒ ራሂም ወቲኒ ወዘይቱኒ ወጡር ሲኒን ወሃዘል በለድል አሚን። ይሄ ጾም የታዘዝነበት ዋና ዓላማው መተዛዘን፣ መከባበር፣ ፍራቻ ፈሪሃ እግዚአብሔር እንደምንለው ማለት ነው። አላህን እንድንፈራ የሰው ልጅ አላህን እንዲፈራ ነው። ለተቸገሩት፣ ለተራቡት፣ አባትና ለሌላቸው፣ ለደካሞች፣ አቅም ለሌላቸው እንዲያስብ በዛ ምክንያት ነው ጾም የታዘዘው። ራስ ዋና ዓላማው ምክንያቱ ማለት ነው። ወደ ኢድ አደባባይ ከመሄዳችን በፊት የሚከናወኑ ፕሮግራሞች አሉ። ዘካተ ልፈጥር ያወጣል። ዘካተ ልፈጥር ካላወጣ ጾሙ ሙሉ አይደለም ነው የሚባልና ጾሙ ሙሉ እንዲሆን የጾመው አላህ እንዲቀበለው ሙሉ ሆኖ መቅቡልና እንዲሆንለት ዘካተ ልፈጥር ያወጣል። ከዛ በኋላ ተክቢር እያለ ወደ ኢድ ሜዳ እንሄዳለን። ከኢድ ሜዳ በኋላ ደግሞ ወደ ቤታችን ገብተን የዚያራ ፕሮግራሞችን እናደርጋለን። በእንዲህ ነው የምናሳልፈው። ልዩ ነው ቀኑ። ኢድ መቼም በጣም ደስ የሚል ነው። የኢድ ሁኔታ ይሄ ሁሉ ህብረተሰብ ወጥቶ በሰላም አንድ ላይ ሆኖ አንድ ላይ ተክቢራ አድርጎ ሰግዶ ዱዓ አድርጎ ወደ የቤቱ የሚመለስበት ሁኔታ ነው በሰላም ያለው እና ከዛ በኋላ ቤተሰብ መጠያየቅ ነው። እናት አባቱን ዚያራ ይሄዳል። እርስ በርሱ ይዘያየራል። ያለውን አካፍሎ ከጎረቤቶቹ ጋራ በደስታ የሚያሳልፍበት ሁኔታ ነው የሚፈጠረው። የደስታችን ቀን ዒድ ዛሬ ነው። የደስታችን ቀን ዒድ። ወላሂ ለበዓሉ በጣም ደስተኛ ስለምንሆን ብዙ ነገር ነው የምናዘጋጅ። ለቤተሰቡ ለልጆቹ ደስተኞች እንዲሆኑ ያው ያለውም አቅም መዘጋጀት ነው ለዒድ ተብሎ ማለት ነው። ከዒዱም በፊት ለልጆቹ ደስ እንዲላቸው ልብስ ምናምን ተገዝቶ ኢድ ሲደርስ እንግዲህ የኢዱን ቀን ጠዋት ጀለቢያ ለብሰው ሂዶ ሰግደው ሲመለሱ እንደገና ሌላ ልብስ ለብሰው በለየት ያለ ደስታ እንዲያሳልፉት ማለት ነው የኢዱ ፕሮግራም። እነ ሴቶች እንኳን ለኢድ አልፈጥር አደረሰን። ለሁላችሁም ኩሉ ዓም ወአንቱም ብኸይር እንላለን። አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። አገራችን ሰላም አላህ ያርገው። አገራችን ሰላም ይሁን። መከባበር ስጠን፣ መተዛዘን ስጠን። ሁሉም መከባበርን አላህ ቀልቡ ላይ አላህ ያግባበት። አንዱ በሌላው ላይ ሳይደርስ የሚኖር አላህ ያድርገው። እምነቱ በሚያዘው መሰረት ቁርአን ሀዲስ በሚለው ሁሉም እምነቱ በሚያዘው እንዲኖር አላህ ይዘዘው፣ አላህ ቀልብ ስጠው። የአገራችን ሰላም ይሁን፣ ዓለም ሰላም ይሁን። የችግረኛን የኢድ አልፈጥር በዓል ከኢትዮጵያም ባለፈ በመላው ዓለም ባሉ የእስልምና እምነት ተከታዮች ዘንድ በተለያዩ ሁነቶች ተከብሯል። ባልደረባችን ዮሐንስ ፍስሐ የአረብ ዓለምን ጨምሮ በተለያዩ የዓለም ክፍሎች የነበረውን የኢድ አከባበር እንደሚከተለው ያስቃኘናል። ኢድ አልፈጥር የቅዱሱ ረመዳን ወር ጾም መፍቻ በዓል ነው። በዓሉ ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት በሃይማኖቱ ተከታዮች ዘንድ እየተከበረም ነው። ይህ በዓል መላ ኢትዮጵያውያን ሙስሊሞች በአደባባይና በዋና ዋና ጎዳናዎች በጸሎትና በስግደት ያከብሩታል። የኢድ አልፈጥር በዓል የእስልምና እምነት ተከታዮች በሚበዙባቸው ሀገራትም በተለምዶ ለሶስት ቀናት የሚከበር ሲሆን እንደየሀገራቱ የበዓላቱ ቀናት ቁጥር ሊለያይ እንደሚችልም ይነገራል። የእስልምና እምነት በሚከተሉ የአረቡ ዓለምን ጨምሮ በተለያዩ የዓለም ጥጎች
ሀገሮች የሚገኙ ህዝበ ሙስሊሞችም አንድ የሚያደርጋቸው የኢድን ቀን አከባበርን የሚጀምሩት ጎሲ ቀድ በሚደረገው የጋራ የሰላት ስነ ስርዓት ላይ በመሳተፍ ነው። በእስልምና እምነት ተከታዮች ዘንድ ልዩ ቦታ በሚሰጠው በሳውዲ ቅዱስ ስፍራ መካ ታላቁ መስጂድም ከተለያዩ ክፍለ ዓለም የተውጣጡ ሙስሊሞችም የኢድ ሶላትን ጨምሮ በደማቅ ሃይማኖታዊ ክዋኔዎች አክብረዋል። በዚህ ቅዱስ ቦታ በመገኘት ኢድን ማክበር ለአብዛኛው የእምነቱ ተከታዮችም ልዩ ቦታ የሚሰጠው ነው። በሌላ በኩል ሁሌም የውዝግብና ግጭት ምንጭ እንደሆነ በሚታወቀው በኢየሩሳሌም የሚገኘው መስጂድ አልአክሳም በሰላም ተከብሯል። ይሁንና በጋዛ የሚገኙ ፍልስጤማውያን የዘንድሮ ኢድ አልፍጥር በቂ ምግብ እንኳን ሳያገኙ ነው ያከብሩት። ይህም የአብዛኛው የፍልስጤማውያን ልብ የሰበረ ግኙት። ከፍተኛ የእስልምና አማኝ እንዳላቸው የሚነገሩት ኢንዶኔዥያና ህንድ ባሉ ሀገራትም የኢድ አልፍጥር በዓል በድምቀት ተከብሯል። ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው የኢድ አልፈጥር በዓል በድጋሚ በሰላም አደረሳችሁ። ከኢትዮጵያ ቴሌቪዥን ለሰዓቱ ያልናቸው ዜናዎች እነዚህ ነበሩ። ጌታቸው ይግዛው ነኝ። በያላችሁበት ብሩህ ቀን ይሁንላችሁ።